ዘፈንና ዘመን የሄሩት ኢትዮጵያ ጀግንነት የተፈጠረ በረከትና በጎ ምኞት ተባባሪ ጻፊያችን ዮሴፍ ጥሩነህ እንደጻፈው ሽለላና ፉከራ የጉብዝና እንዲሁም የወኔ ስሜት ነው። አንዳንድ ጊዜ ሽለላና ፉከራ ስሰማ እንባና ለቅሶ ይቀድመኛል። ቆየት ባለ ቃለ መጠይቅ ላይ ይህንን ቃል የተናገረችው አንጋፋዋ ድምፃዊት የሌሎችን ፉከራ ስትሰማ የሚሰማትን ስሜት እርሷም በብዙ እጥፍ ማጋባት ትችላለች። ኢትዮጵያን በሽለላ በዜማ አድናቆትና ጥልቅ ፍቅር ስትገልጽ አቻ አይገኝላትም። የፍቅር ዜማዎቿን ትተን በሀገር ፍቅር ጀግንነትን በማወደስና የኢትዮጵያን ተፈጥሮና ህብር በውብ ዜማና ግጥሞች በማቀንቀን ለአስርት ዓመታት በኢትዮጵያ ሙዚቃ ሁነኛ ስፍራ የነበራትን ሂሩት በቀለን ከሀገር ዜማዎቿ ጋር በጥቂቱ ልናነሳሳት ፈልገናል። ጀግንነት፣ ሽለላና ፉከራ በሂሩት በቀለ። ብላቴን ጌታ ማህተመ ሥላሴ ወልደ መስቀል ስለ ሽለላና ቀረርቶ ሲጠቅሱ ቀረርቶ ወይም ሽለላ ማለት የጦርነት ዘፈን ነው፣ ወይም ወታደር በጌታው ፊት በሰልፍ መካከልና በጨዋታ ላይ የወንዶችን ወኔ ለማነቃቃት በዜማ የሚያሰማው ቃል ነው ብለዋል። በባህላዊ መሳሪያዎች ታጅበው ፉከራና ቀረርቶ በማሰማት የጀግና ስንቅ ከነበሩት የቀደሙ ድምፃውያን ተከትላ ከስልሳዎቹ ጀምራ አገርን በብዙ መልክ ያነሳችው ሂሩት በቀለ ከፍ ያለ ዜማ የመሥራትና የመጫወት ተሰጥኦ ነበራት። በዋናነት ተስፋዬ አበበ ግጥሞች ይሰሩላት ነበረ። ለስላሳ ሙዚቃዎቿ ለልብ መድኃኒት፣ ለፍቅርና ትካዜ ስንቅ ቢሆኑም ወኔ መቀስቀስና መረር ያለ ስሜትን ማጋባትንም ተክናበታለች። በኢትዮጵያ ቴሌቪዥን ተቀርጾ የተቀመጠውና በሳክሶፎን ንጉሡ ጌታቸው መኩሪያ ታጅባ የሠራችው እንዲያው ዘራፌዋ የተሰኘው ዜማ ለዚህ አብነት ይሆናል። እንኳን አሁንና ጀግናው እሳት ይዞ ጥንትም ድል ያደርጋል ጎራዴውን መዞ እያለች ጎራውን ትጠራለች። ኢትዮጵያውያን እናቶች ጀግናን ደጋግመው እንደሚወልዱ የአገርን ድንበር በደም ለማስከበር ወደ ኋላ የማይሉ ልጆችን ኢትዮጵያ እንደማታጣና ድል ማድረግ ልምድ እንደሆነ በማስታወስ ጀግኖችን የበለጠ ታጀግናለች። እንዲያው ዘራፌዋ ትላለች። ፊቱ መች ፈታል ጀግናው ከተቆጣ፣ እንደ አራስ ነብር ነው የመጣው ቢመጣ። በልበሉት ያን ጀግና ይበለው ደጋግሞ፣ ለጠላት ቀን መስጠት አያሻም ፈጽሞ። ፊቱ መች ፈታል ጀግናው ከተቆጣ። የኢትዮጵያ ጀግኖች በተለይ በቀደመው ዘመን ጎራዴና ጋሻ ይዘው ሕይወታቸውን ከፍለው አገር አቆይተዋል። ሂሩት በቀለ ይህንን ጀግንነት ታነሳለች። በክፉ የመጣን መመከት የኢትዮጵያ ልምድ መሆኑንም ዘሟል ጎራዴው በተሰኘ ዜማዋ ታወሳለች። በዳህላክ ባንድ ታጅባ በ1973 የሠራችው ይህ ሙዚቃ የተቀመረው በሂሩት በቀለ አበባይ ድምፅ የጀግኖችን ውለታ በሚያስታውስ ግጥምና ተተኪውም ይህን እንዲከተል በሚያሳስብ የአደራ ቃል ነው። ጎራዴው ክብርና ሞገሱ ነው። ስጡት የራሱ ያድርገው፣ አገሩን ያስከብርበት ትላለች። ስጡት ለዚያ ጀግና ጎራዴ ስላችሁ፣ ደጋግሞ ድል ማድረግ ልማዱን አውቃችሁ። ውርደት አከናንቦ ጠላቱን ይሸኘው የሀገሬ ጀግና አልበገር ባይ ነው። ዘሟል ጎራዴው። ጦርነት አስከፊ ነው። ወደ ጦርነት ወዶ የሚገባ ጥቂት ነው።
ስምምነት የጠፋበት ጉዳይ የክብር መነፈግ የህልውና ስጋትና የጭቆና ጉዳይ ሲሆን አንዳንዴ ጦርነት ብቸኛ አማራጭ የሚሆንበት ጊዜ አለ። ከአንጸባራቂው የአድዋ ድል ያልተማሩ አንዳንድ አገራትና ቡድኖች ኢትዮጵያን ሲተነኩሱ ድል ተደርገዋል። በአንጻራዊነት የቅርብ ታሪክ በሚባለውና የሶማሊያው ጦር ድል የተደረገበት የ1969 የካራማራ ውጊያ ለጎረቤት ትምህርት የሆነ ታሪክ ነው። ይህን ድል ማጣቀሻ አድርጋ 1971 ላይ በ1971 በሰራችው አልበም ተደገመ የተሰኘ ሙዚቃን የሰራችው ሂሩት በቀለ የምስራቁ ኢትዮጵያ ድል ወደ ሰሜን ዞረ ጦረኛን አገር ከፋፋይን አደባስ ገዛ ስትል አዚማለች። ወቅቱ በኤርትራና ሰሜን አካባቢ ውጊያና ትግል የነበረበት ነው። በምስራቅ በደቡብ ወራሪን ደምስሶ ፊቱን ወደ ሰሜን ቦኔ መልሶ ነፃ አውጪው ሰራዊት ለጭቁን የቆመው የምስራቁን ቀይ ድል በሰሜን ደገመው። የኢትዮጵያ ድንቅ ተፈጥሮ በሂሩት አንደበት። ኢትዮጵያ በብዙ መስዋዕትነት የቆመች አገር መሆኗን ጀግኖቿ መከታዎቿ መሆናቸውን በማብራራት የአገር ፍቅርን የሚሰብኩና ወኔን የሚያነሳሱ ፉከራ ሽለላና ሙዚቃዎችን ግሩም አድርጋ ስትሰራ የኖረችው ሂሩት በቀለ የአገሯን የተፈጥሮ ስጦታዎች በውብ ቃላትና ዜማዎች መዘየርና ማድነቁንም በብቃት ሰርታለች። በርካታ ድምፃውያን ደጋግመው የሰሩትና የመድረክ ጨዋታዎችን የሚያደምቀው ኢትዮጵያ የተሰኘው ሙዚቃ አንዱ አበርክቷ ነው። በጣም ያኮራኛል ኢትዮጵያዊነቴ፣ የሀገሬ ፍቅር ጠልቆ በስሜቴ፣ አንቺ የነጻነት ጎህ የታሪክ አውድማ፣ በዓለም ተሰራጭቶ ዝናሽ የተሰማ። በጣም ያኮራኛል ኢትዮጵያዊነቴ፣ የሀገሬ ፍቅር ጠልቆ በስሜት ኢትዮጵያ። የኢትዮጵያን የተፈጥሮ ጸጋና በረከት በግሩም ጥበብ ከገለጡ ሥራዎች መካከል አንዱ የሂሩት በቀለ ውብናት ሀገራችን የተሰኘው ሙዚቃ ነው። በሸበሌ ባንድ አጃቢነት የተሰራው ይህ የ1971 ሙዚቃዋ የኢትዮጵያ ተፈጥሮ የሚወደድ የሚኮራበት የፈጣሪ በረከት መሆኑን ድምፃዊቷ ትናገርበታለች። ደጋ ወይና ደጋው ጋራ ሸንተረሩ፣ ሕይወትን የሚያድስ ተራራ አየሩ፣ የፏፏቴውን ድምፅ የወፎቹን ዜማ፣ በለመለመው ሳር ተጋድመን ስንሰማ፣ አብረን ብንጫወት ወንዝ ዳር ተቀምጠን፣ በጣም እንኮራለን በደስታ ተውጠን፣ የእኛ በመሆኗ የምንመካባት ለምለም ሀገር አለን የምንኮራባት። ኢትዮጵያ ተፈጥሮ በብዙ ያደላትና ልጆቿም ደህንነቷን ለማስጠበቅ የሚዋደቁላት ብትሆንም የተደላደለና በደስታ የተሞላ ሕይወትን መምራት የታደለች አይመስልም። ግጭትና መፈናቀል፣ የሰላም እጦትና ድህነት በብዙ ደቁሰዋታል። ለዚህም ይመስላል ሂሩት በሙያ ዘመኗ የመጨረሻ ዓመታት ለኢትዮጵያ ያላትን ቁጭት ምኞትና ተስፋ በሥራዋ መግለጽ የወደደችው። በ1980 በወጣው አልበም የተካተተው የኔው ተስፋ የተሰኘ ሙዚቃ የሂሩት በቀለ ብቻ ሳይሆን
የመላ ኢትዮጵያውያን ምኞትና መቃተት ነው። በይልማ ገብረአብ የተጻፉት የተስፋ ቃላት አሁንም ድረስ ለኢትዮጵያውያን የለተለት ዑነታዎች መሆን ባይችሉም ተስፋው ግን ነፍስን ዓለምላሚ ከወዲያ ማዶ ብርሃን እንደሚኖር ጠቋሚም ነው። የዜማው ድራሲ ሞገስ ተካ መሆኑን የአልበሙ ሽፋን ማስታወሻ ይገልጻል። የተጠበቅሽልኝ አንቺው ነሽ የኔ ተስፋ አገሬ በምድርሽ ላይ ፍቅርሽ ሰላምሽ ይስፋ። የሩትን ምኞት የኛም አድርገን ለኢትዮጵያችን እኛም እንዲሁ ተመኝተን በጥቂቱ የጨለፍነውን የሩት በቀለ ስራዎች አንድ ገጽታ ዳሰሳ በዚሁና አብቃ። ወይ አዲስ አበባ ይከተላል።